አንድ ዜና አንጠዋዶ ዜናውን አባላት ሰማለን። ታላቅ ዜና ሰማን። ቀራኒዮ ሰፈር ዛሬም ተቆሶ ነው ለዓለም የሚነገር። የህይወት እንጀራ መስቀል ላይ ሲፈተት በመንፈስ ተነጥቀን አየነው በረከት። የተደነቀ ነው የሰርጉ ቤት ስፍራ ራሱሽ ሰውቶ ይበላል ሙሽራ። የእግዚአብሔር በግ ነው ታርዶ የሚበላ የህይወቱ ትከት የወይኑ ዘለላ። ቀርቦ የቀመሰው ከቶ አይመጣምና ወደ ሰርጉ እንግባ ይጠራናልና። እርሱ እየሞተ ህይወትን ያድላል እንዲህ ያለ በግስ ከወዴት ይገኛል። አንዴ ከበላ ነው እስከ ዘላለም ነው እርሱን ተመግቦ የሚረበው ማለት ነው። የህይወቱ ባለው ከሁሉ የሚፈልቅ ነፍስን ከበረታ ተማቷ የሚያጥቅ ታላቅ ነው ድግሱ የመሸጋገሪያ ሞትን አሸንፎ ሲሆንን የመዝጊያ። በዚህ የድግስ ቀን ማን ኋላ ይቀራል መቅረዙን አፍርተን መቅደሱ መጥተናል። ታላቅ ዜና ሰማን። ቀራኔው ሰፈር ዛሬም ትኩስ ሆኖ ለዓለም የሚነገር። የህይወት እንጀራ መስቀል ላይ ሲፈተት በመንፈስ ተነጥቀን አየነው በእምነት።